እንግዲህ ብዙ ወንዶች ያው የብልታቸው መጠን ያሳስባቸዋል አክቹአሊ 50 በመቶ ወንዶች ብልታቸው ትክክለኛ ሆኖ ራሱ ያነሰ ይመስላቸዋል ማለት ነው ስለዚህ ይሄ ምንድነው ሳይኮሎጂካል ነገር ነው ማለት ነው ነገር ግን ከምርም ማይክሮ ፒነስ ምንለው ወይም ደግሞ እጅግ ከመጠን ያነሰ የብልት መጠን ያላቸው ደግሞ ወንዶች አሉ ማለት ነው ከሁለት መቶ ከሚወለዱ ህፃናት አንዱ ይሄ ማይክሮ ፒነስ የሚባለው ወይም ደግሞ ያነሰ የብልት መጠን ሊገጥማቸው ይችላል በህፃናት ወይም እድሜያቸው ከአንድ ዓመት በታች በሆኑ ህፃናት ማይክሮ ፒነስ ምንለው ከሁለት ሴንቲሜትር በታች ከሆነ ነው ቁመቱ ማለት ነው ስትረች ተደርጎ ከጫፍ እስከ አጥንቱ ድረስ ያለው ርቀት ማለት ነው ይሄም ማይክሮ ፒነስ እንለዋለን በአዋቂዎች ደግሞ እንደዚሁ እንዳሆኑ ስትረች ተደርጎ ተጎትቶ ከፑቢክ ቦን ወይም ከአጥንቱ እስከ ብልቱ ጫፍ ድረስ ያለው ርቀት ከሰባት ሴንቲሜትር በታች ከሆነ ይሄንንም አደልት ማይክሮ ፒነስ እንለዋለን ማለት ነው መንስኤው በዋናነት በእርግዝና ጊዜ በሶስተኛው መንፈቅ በሶስተኛው ክፍል ማለት ነው ሰርድ ትራይሚስተር በሚባል ጊዜ በዛ ሰዓት ቴስቶስትሮን የተባለ የወንድ ሆርሞን መጠን እጥረት ሲኖር ወይም ደግሞ ቴስቶስትሮን ሆርሞኑ ኖሮም ለሱ ሰውነት ምላሽ የማይሰጥ ከሆነ ቴስቶስትሮን ሬዚስታንስ ካለ ይሄ ችግር ሊፈጠር ይችላል ቴስቶስትሮን ሬዚስታንስ ወይም ቴስቶስትሮን ዴፊሸንሲ የቴስቶስትሮን እጥረት ደግሞ የሚመጣው ጄኔቲክ ዲፌክት ወይም ደግሞ ለዚህ ስራ የተሰማራ ጂን ላይ ችግር ሲኖር ወይም ችግር ሲፈጠር ነው ማለት ነው አንዳንድ ጊዜ ጸረ አረም መድኃኒቶችም ይሄንን ሊያመጡ ይችላሉ የሚሉ ጥናቶች አሉ ማለት ነው እንግዲህ ዋናው ነገር ይሄ ነው ስለ ማይክሮ ፒነስ እንዴት ይታከማል እንዳለን በመጀመሪያ በሐኪም በባለሙያ መመርመርና ማይክሮ ፒነስ ይሁን አይሁን መታወቅ አለበት ማይክሮ ፒነስ መሆኑ በሐኪም ተመርምሮ ከታወቀ ከዛ በኋላ ህክምናው ምርመራ ይፈልጋል ማለት ነው ምሳሌ የሆርሞን ምርመራ የቴስቶስትሮን ምርመራ ይፈልጋል ቴስቶስትሮኑ ዝቅተኛ ከሆነ እና ደግሞ የልጅ ዕድሜ በተለይ ከ18 ዓመት በታች ከሆነ ያድጋል ማለት ነው በቴስቶስትሮን ይታከማል ካልሆነ ደግሞ ፋሎፕላስቲ የተባለ የፕላስቲክ ሰርጀሪ አይነት አለ ወደ ፕላስቲክ ሰርጅን በመቅረብ ያንን በሰርጀሪ ማስተካከል ይቻላል ማለት ነው ሁለቱ ዋና ዋና አማራጮች ናቸው ማለት ነው